በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የክቡር አባታችንን የአቡነ ሙሴን ገድል ማንበብ እንጀምራለን። የነሐሴ ወር ገድለ አቡነ ሙሴ። አንድ አምላክ በሆኑ በአብ እና በወልድ በመንፈስ ቅዱስ ስም አምነን ነሐሴ 4 ቀን የሚነበብ የተወደደ የጻድቁ የአቡነ ሙሴን ገድል እንናገራለን። የተወደደ የአቡነ ሙሴ ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለም በእውነት ይኑር፣ አሜን። ወደ ቀድሞ ነገር እንመለስና እስከ በአዜን ዘመነ መንግስት ድረስ በኢትዮጵያ ሀገር ዘንዶውን እንደ ንጉስ አንግሰው ንጉስ ነው እያሉ ለክፉ ዘንዶ በኢትዮጵያ ምድር ያላወቁ ትንሽ ከፊል ህዝቦች እስከ ተገዙለት እስከ መንግስቱ ድረስ ያለውን ነገር እንናገራለን። በአዜን በነገሰ በ8ኛው ዘመነ መንግስቱ ጌታችን ኢየሱስ ክርስቶስ በስጋ ተወልዶ ታየ። ከአውሬው እስከ ባዜን ያሉት ነገስታት 24 ናቸው። ከባዜን እስከ አብርሃ አጽብሃ 19 ነገስታት ይሆናሉ። ከአውሬው መንግስት እስከ አብርሃ አጽብሃ ያሉት ነገስታት አንድ ሆነው ሲቆጠሩ 43 ነገስታት ይሆናሉ። ዘመኑም ሲቆጠር 1442 ዓመት ይሆናል። ከአብርሃ አጽብሃ እስከ ንጉስ አላሚድ ያሉት ነገስታት 9 ናቸው። ዘመኑም ሲቆጠር 300 ዓመት ከ7 ወር ይሆናል። በአብርሃ አጽብሃ በመንግስታቸው ዘመንም ሰላማ የተባለው አባ ፍሬምናጦስ ከእስክንድርያ ሀገር ሊቀ ጳጳስ አቡነ አትናቴዎስ እጅ ጵጵስና ተሹሞ መጣ። እስከ ግዚያ ጊዜ ድረስ የክርስትና ጥምቀት የተገለጠ አልነበረም። ቁርባንም ሆነ የወንጌል ቃል በአደባባይ ማስተማርም ሆነ መስቀል ይዞ ማሳለምም ሆነ አቡነ ሰላማ ጳጳስ ሆኖ ከመጣበት ዘመን በፊት አልታየም። ከዚያ ዘመን በፊት የኢትዮጵያ ሰዎች በሙሴ ታቦት እግዚአብሔርን እያመለኩ ይኖሩ ነበር። ሌላው ዓለም ግን ከሐዋርያት ስብከት በፊት እንጨቶችና ድንጋዮች፣ ዘንዶውን እና በብዙ ነገር የተለያዩ አማልክትን እያመለኩ ሲኖሩ የሰዎችን በከንቱ መጥፋታቸውና የዋህነታቸውን እግዚአብሔር ባየ ጊዜ የከበሩ ሐዋርያትን ወደ እነርሱ ላካቸው። ለኢትዮጵያ ሰዎች አቡነ ሰላማ የወንጌልን ትምህርት አስተማራቸው። ከእርሱም ትምህርት የተነሳ የክርስቶስ የከበረ ስጋው እና ደሙ ከጥምቀት በኋላ ለሰው በመስጠት ተገለጠ። መስቀልም ለቡራኬ ስራው አለ። አባ ሰላማ ከግብፅ ሀገር ጳጳስ ሆኖ በመጣ በ7 ዓመት በሰላም አረፈ። ያረፈበትም ቦታ በትግራይ ምድር ልዩ ቦታው ቶና ሱልቤ ተንቤን ይባላል። ከዚህ ዘመንም በኋላ አብርሃና አጽብሃ ወደ እስክንድርያ ሊቀ ጳጳስ አባ አትናቴዎስ ይህ ጳጳሳችን ሰላማ አርፏልና ምን እናድርግ እያሉ መልእክትን ላኩ። የኢትዮጵያ አውራጃዎችን ወንጌልን የሚሰብክ እንደርሱ ያለ ጳጳስ ላክልን እያሉ መልእክትን በላኩ ጊዜ የነገስታቱ መልእክት ወደ ሊቀ ጳጳሱ ደርሶ ሊቀ ጳጳሱ አባ አትናቴዎስም የአባ ሰላማን ርዕስ በሰማ ጊዜ ታላቅ ሐዘንን አዘኑ እና 7 ቀን ቀኖናና ሱባኤ ገብቶ ከዚህ በኋላ በአስቄጥስ ገዳም ውስጥ ለጵጵስና ሹመት የሚሆን መንፈሳዊ ሰው ይፈልግ ጀመር። በዚያ በአስቄጥስ ገዳም ውስጥ ከመነኮሳት ለሹመት የሚሆን ሰው መረጡና እውነተኛውን መነኩሴ አቡነ ሙሴን አገኙ። መነኮሳቱም በእርሱ ሹመት ተስማሙ። ሊቀ ጳጳሱ አባ ሙሴን የጵጵስናን ሹመት ሰጥቶ በሰላም ወደ ኢትዮጵያ ሀገር ላከው። ጻድቁ አቡነ ሙሴም ከታቦት እና ከነዋያ ቅዱሳት ሰራዊቱ ከነበሩ ከ4000 መነኮሳት ጋር ከግብፅ ሀገር ወደ ኢትዮጵያ ለመምጣት ወጣ። ከእርሱም ጋር የመጡት መነኮሳት በተጋድሎ ፍጹማን ነበሩ። በአብርሃምና አጽብሃ መንግስት ዘመን አቡነ ሙሴ 2ኛ ጳጳስ ሆኖ ወደ ኢትዮጵያ ምድር መጣ። ከአላሚዳ ዘመን አንስቶ እስከ 3ኛው የክፉ የአውሬ ዘመን ያለው ዘመን ሲቆጠር 77 ዓመት ከ6 ወር ይሆናል። የአውሬውንም ዘንዶውንም በማምለክ የአቡነ ሰላማ ስብከት አልቀበልም ብለው የቀሩ ሰዎች ነበሩ። ሰዎቹ የሚያመልኩት የዚያ ዘንዶ ምግብም በአንድ ቀን ብቻ የሚበላው 10 በሬ፣ 10 ላም፣ 300 በግ፣ 300 ፍየል፣ የብዙ ብዙ የሰማይ ወፎችን አንዲት ሴት ድንግል ልጅ ይበላል። መጠጡም 3 ጋን ወተት ነው። የዚያ ዘንዶ ቁመቱ 70 ክንድ ነው። ስፋቱም 20 ክንድ ይሆናል። የጥርሱ ርዝመቱም 1 ክንድ ነው። የአይኖቹም ቅላት እንደ እሳት ብልጭታ ነው። አቡነ ሙሴም ዘንዶውን ሰዎች ሲገዛቸው ሰዎቹ ዘንዶውን እያመለኩ ሲሰግዱለት ባየ ጊዜ ሰዎቹ የዚህ ዘንዶ ስራው ምንድን ነው ብሎ ጠየቃቸው። ስራውን ሁሉ ነገሩትና በእነዚያ ሰዎች ከንቱነት ብዙ ነገር አድንቆ ያን ጊዜም እጁን ዘርግቶ ፊቱን ወደ ምስራቅ መልሶ ወደ እግዚአብሔር ፈጽሞ ለመነ። ረጅም ጸሎት ጸለየና ከልዑል እግዚአብሔር ዘንድ ጸሎቱ ተሰምቶ ያን ጊዜም በእጃቸው ሰይፍ ይዘው ሚካኤልና ገብርኤል ወደ እርሱ መጡና ጻድቁ አቡነ ሙሴን
የሰውን ጠላት ታስወግድ ዘንድ ለጸሎት የጨከንኩን ብለው ያን ጊዜ ዘንዶውን በሰይፍ ቆረጡት። ዘንዶውም ተከፋፍሎ የተቆራረጠ ሆኖ ወደቀ። ሁለተኛም ወደ ሰማይ ጸልዮ እሳት ከሰማይ በዘንዶ ላይ ወርዶ በላውና አመድ ሆነ። የአገሩ ሰዎች ጻድቁ ሙሴ ይህን ስራ ሲሰራ ባዩት ጊዜ ወደዱት፣ አከበሩት። ግማሾቹ ግን በእርሱ ላይ ተቆጥቶ አምላካችን ለምን ገደልከው አሉት። አቡነ ሙሴም አምላካችሁ በሰማይ ያለ ሁሉን የፈጠረ ነው አላችሁ። በቀናች ሃይማኖቱ ማስተምሮ አጸናችሁ። በአብና በወልድ በመንፈስ ቅዱስ ስም አጠመቃቸውና ስጋውና ደሙን ሰጣቸው። ከዚህም በኋላ ቤተክርስቲያን ሰርቶ ካህናትና ዲያቆናት ሾመ። ከዚያም ተነስቶ ሲሄድ ወደ አክሱም ቤተ መንግስት ደረሰና ቅዳሴ ቀድሶ ስጋውና ደሙን ለነገስታቱና ለህዝቡ አቀበላቸው። ሶስት ወርም በቤተ ቀጢን ተቀመጠ። ከዚህ በኋላ አብሪል ኩርስስና ዲናድድ ዘናስ እያለ በኢትዮጵያ ሀገር ላይ ሁሉ አዋጅ እያስነገረ መለከትን አስነፋ። ነገስታቱ አብርሃና አጽብሃም ለእግዚአብሔር ሰው ለጻድቁ ለአቡነ ሙሴ የኢትዮጵያ ሀገር ከጫፍ እስከ ጫፍ እንዲያስተምር ሰጡት። ከዚህም በኋላ ከቤተ ቀጤን ተነስቶ ሐማሴን ከሚባል ሀገር ደረሰና በዚያ ቦታ በእመቤታችን በድንግል ማርያም ስም ፍልፍል ዋሻ ቤተክርስቲያንን ሰራ። ሌሎችም 24 የፍልፍል አብያተ ክርስቲያናትን በትግራይ ምድር ሰራ። ከዚህ በኋላ ታቦታትን ቀርጾ እና አክብሮ ከአርድእቶቹ መነኮሳት ጋር በእነዚያ ቤተ ክርስቲያኖች ሰር ቀደሰ። ከዚያም ተነስቶ ከሀገር ወደ ሀገር እየተመላለሰ ሲሄድ ወደ አንዲት ሀገር ደርሶ ብዙ ሕሙማንን አገኘና ከሕመማቸው አድኖ በአብና በወልድ በመንፈስ ቅዱስ ስም የክርስትና ጥምቀትን አጠመቃቸው። በከበሩ እጆቹ ስጋውና ደሙን ሰጣቸው። ከዚህም በኋላ ከሀገር ወደ ሀገር ሲመላለስ ዳዊት ከሚባል ሀገር ደረሰና ጣዖቶችን አፍርሶ በእግሩ ሲራመድበት ሲረግጣት ምድሪቱ ተባረከች። በዚያች በዳዊት ምድርም የተገለጠ 12 አብያተ ክርስቲያናትን አነጸ። ተሰውሮ የተዘጉ 23 ቤተ መቅደሶችንም ሰራ። እነዚህ ቤተ መቅደሶች በውስጣቸው ብዙ ገንዘብ አላቸው። ከሁሉም አስቀድሞ በመንገድ ሲመጣ የሚያስደንቅ ታላቅ ታምር ሆነ። ያደረገው ታምርም ሙታንን በማስነሳት የጨለማ ገዢዎችን አጋንንትን በማስወጣት ነፋሳትን እየገሰጸ ብዙ ታምራትን እያደረገ ነው። የየሀገሩ ሰዎችም ይህንን ታምራት በሰቡ ጊዜ ወደ እርሱ ተሰበሰቡ። ያንጉ ከሚባል ተራራ ስር ደረሰ። ይህን ሁሉ ያደረገ ይህ ጻድቅ አቡነ ሙሴ ነው። አባታችን አቡነ ሙሴም ስሙ ዶፌን የሚባል አንድ ታላቅ ዘንዶ በአንዲት ቦታ ነበርና የዚያች ሀገር ሰዎችም እያመለኩ ይሰግዱለታል። በየቀኑ የሚሰጡት ምግብ 4 ሰው 5 በሬ 100 ዶሮ ነው። አውሬዎችንም እንዳገኘ ይበላ ነበር። መጠጡ 2 2 መስፈሪያ የሚይዝ ማድጋ ነው። ከዚህም በተጨማሪ የላሞችና የፍየሎችን የበጎችን ወተት ይጠጣል። የዚያች ሀገር ሰዎችን በታላቅ ድካም 15 ዓመት እየገዛቸው ኖረ። አቡነ ሙሴ በመጣ ጊዜ የሚያመልኩትን ሰዎች ስላስቸገራቸው ፈጽሞ ተደነቀና እጆቹን ዘርግቶ ፊቱን ወደ ምስራቅ በመለስ ወደ እግዚአብሔር ፈጽሞ ለመነና ፊቱን በመስቀል ምልክት አማትቦ በዘንዶ ላይ ያለው ክፉ ጋኔን እንደ ጢስ ተነረ። ከዚህ በኋላ ተሻግሮ እንደ ፀሐይ ስታበራ መጀመሪያ እንዳያት የእግዚአብሔር መልአክ እየመራው በዚያች ቦታ ደረሰና ለዘላለም ማረ የማረፊያ ቦታ ይቺ ናት አለ። ከዚች ሀገርም ደርሶ ከገደሉ በታች ድብ የምትባል አውሬ አግኝቶ ጻድቁ አቡነ ሙሴ ከዚህ ቦታ ውግጅ አላትና ያንን በአቡነ ሙሴ ቃል ተነስታ ሄደች። ያንን ቦታ የድባ ደብር ብሎ ጠራት። ከዚህ በኋላ ቤተ መቅደስን መስራት ጀመረ። ከዚህ አስቀድሞ ግን ጸሎት የሚጸልይበት የራሱን በዓት ሰራ። እንደ ልማዱ የሚጸልየው ጸሎት 150 መዝሙረ ዳዊትን፣ 15ቱ የነቢያትን ጸሎት፣ 5ቱን የሰለሞንን መኃልይ፣ ውዳሴ ማርያምን ከአንቀጸ ብርሃን ጋር በቀን 12 በሌሊት 12 ጊዜ ይጸልይ ነበር። ይህን ሁሉ ሲጸልይ ቆሞ አይደለም፣ ወዙዝ ደፍሰሽ እስከሚሆን ድረስ ያለ እረፍት እየሰገደ ነው እንጂ ስግደቱን በቁጥር አይገኝም። ጥበበኞች ሰዎች ቢመረምሩት ግን በእያንዳንዱ በዳዊት ቃል ቁጥር ልክ ሲሰግድ የስግደቱ ቁጥር ያገኙታል። የጻድቁ የአቡነ ሙሴ የስግደቱ ቁጥር እንደዚህ ነው። ስራዎቹን ባሰብ ጊዜ ከህሊኔ ይሰወራል። የጻድቁ አቡነ ሙሴ የስራው ትሩፋት ብዙ ነውና ወደ ቀድሞ ነገር እንመለስና አባቶችና ወንድሞች ልንገራችሁ ስሙ። ብፁዓዊ ሙሴ የእረፍቱ ጊዜ እንደደረሰ አውቋልና አስቀድሞ ይህች ለዘላለም የማረፊያዬ ናት ብሎ እንደተናገረ፣ ስለዚህም የእመቤታችን የማርያምንና የጊዮርጊስን መቅደስ የሚካኤልና የገብርኤልን መቅደስ የኪዳነ ምሕረትንና የመድኃኔዓለምንም የአባ ሚናስንም መቅደስ ይኸውም አቡነ ሙሴ መስከረም
20 ቀን መስራት ጀመረ። ሌሊት ባህር ውስጥ ያድራል፣ ቀን መላእክት እየረዱ ሲሰራ ይውላል። ከዚህ በኋላ 40 ቀን ምህላ አድርጎ ከፈጸመ በኋላ በውስጡ አረፈ። ዕለተ ሞቱ በቀረበ ጊዜ ብዙ ስውራን ወደ እርሱ መጡ። ያን ጊዜ ከሰማይ የነጎድጓድ ድምፅ ተሰማ። ጌታችን ወደ አባታችን ወረደ። ዳግመኛም ላቀባበሉ እንደ በረድ ነጭ የሆነ ሸማ ወረደ። ከሰማይ ወደ ምድርም እንደ ወንጭፍ ድንጋይ ይወረወር ነበር። አይነቱ አምሳያው ልዩ ልዩ ነው። እንደ ፀሐይና እንደ ጨረቃ እንደ ከዋክብት የሚያበራ ነበርና ታላቅ ግርማ ስለሆነ ከዚያ የነበሩ ሁሉ ፈሩ። አካሉን ግን ምንም ፈጽመው ሊነከው አልቻሉም። ከዚህ በኋላ እኚህ ቅዱሳን በፍርሃትና በመንቀጥቀጥ ወደኋላ ሸሹ። አዝነዋልና ምድር ራደች፣ ተራሮች ኮረብቶች ተናወጡ፣ ብርቱ ጩኸትም ሆነ። እነዚያም ቅዱሳን በምድር ላይ የሚደረገውን ታምራት ሊያዩና ሊሰሙ ከሩቅ ቆሙ። እግዚአብሔርም ስለ አባ ሙሴ ያደረገውን ክብር ያዩ ዘንድ ባዩት በሰሙት ምስክር የሆኑ ዘንድ ልባቸውን አጸና። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወዳጄ ሰላም ላንተ ይሁን አለው። ለስምህ መታሰቢያ አስራትን ልሰጥህ መጥቻለሁ። የገድልህን መጽሐፍ የጻፈውን ያጻፈውን ያነበበውንና የተረጎመውን የሰማውንም ከአንተ ጋር በግልጥ ይለፍ፣ የእሳት ባህርም ይሻገር፣ ማደሪያውንም የብርሃን በብርሃን ቤቶች ይሁን፣ ስሙንም ግሩም በሚሆን መንበሬ ላይ ጽፈዋለሁ። አምኖ ሳይጠራጠር ሳይወላውል መታሰቢያህን ያደረገ የእሳት ባህርን ይሻገራል። ፍርሃትም የለውም። ለተራቡት እንጀራ ቢሰጥ በመጨረሻዊቱ ቀን እኔ የሕይወት ኅብስትን እሰጠዋለሁ። በዚህ ዓለምም አላስርበውም። ለተጠማ ሰው ጽዋ ቢያጠጣ እኔ ከሕፃናት ጋር በመንግሥተ ሰማያት መንፈሳዊ ወተትን አጠጣዋለሁ። በመታሰቢያ ቀን ዕጣንን የሰጠ ሰው ቢኖር ኃጢአተኛ ቢሆን እንደ አበው ንጹሕ ይሆናል። ለመታሰቢያ ንጹሕ ስንዴን የሰጠ በኢየሩሳሌም ሰማያት ቁርባንንም ይቀበላል። በመታሰቢያ ቀን ዘይት የሰጠ ቢሆን ርስቱ ከአብርሃምና ከይስሐቅ ከያዕቆብ ጋር ይሁን። መባ መብራት ቢያገባ የእሳቱን የጨለማውን ባህር ይለፍ። ከፀሐይ ሰባት እጅ የሚያበራ 12 መብራትን አበራለታል። በባዕድህ ቀንም የተሰበሰቡትን ከቅዱሳን ጋር በደብረ ጽዮን ሰበስባቸዋለሁ። አባታችንም ተነስቶ ጌታችን እንዲህ ብሎ ለመነው፣ ቤተ መቅደስን 900 ዓመት ስሰራ ኖር ያለው እና እኔ ለምንሃለሁ ማልደህም አለው እሺ በለኝ። አንድ ሰው ኃጢአት ቢሰራ መታሰቢያም ቢያደር ንስሐ ሳይገባ ድንገት ቢሞት ትምርልኝ ዘንድ ለምንሃለሁ። መድኃኒታችን ለአባታችን እሺ ምሬልሃለሁ ብሎ መለሰለት። ነፍስህ ከስጋ በተለየችበት ከመስከረም 4 ቀን ጀምሮ መታሰቢያህን የሚያደርጉትንም አሁንም ወደ ሰማይ ከፀሐይ 7 እጅ ወደሚያበራ ወደ ብርሃን ቤት ውጣ። እነሆ 12 አክሊላትን ሰጥቻለሁ። ከዚህ በኋላ ቅዱስ ሚካኤል 3 አክሊል፣ ቅዱስ ገብርኤልም 3 አክሊል፣ ሱራፊኤልም 3 አክሊል፣ ኪሩቤልም 3 አክሊል አቀዳጁት። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ 10 እልፍ በቀኝህና በግራ በእያንዳንዱ ብርሃን ከፀሐይ እጥፍ የሚያበራ ብርሃን ሰጥቻለሁ አለው። ዳግመኛም እነሆ የብርሃን ድባብ ሰጥቻለሁ፣ 10 እልፍ በቀኝህና በግራ ይሁንልህ። የእያንዳንዱም የድባብ ብርሃን ከፀሐይ ብርሃን እጥፍ የሚያበራ ነው። አባታችን ጌታችን አቤቱ የኢትዮጵያን ሕዝብ አንድ ሳታስቀር በሙሉ ማራቸው አለው። ጌታችንም አባታችን እነሆ የኢትዮጵያን ሕዝብ በሙሉ አስራት እንዲሆን ሰጥቻለሁ። እንደወደድ ላንተ ይሁኑ፣ መታሰቢያህን ያድርጉ፣ በጸሎትህም ይታመኑ፣ ደስ ብሏቸው ለዘላለም ይኑሩ። አባታችንም እንዲህ አለው፣ ቀድሞ እስከ 55 ትውልድ እምርልሃለሁ ብለህ ነበር። ልጅ ባይኖራችሁ መካን ቢሆኑስ ምን ትሰጣችኋለህ? ጌታችንም እኔ ልጅ እሰጣችኋለሁ፣ ሴቲቱም መካን ብትሆን ለመውለድ ማህፀኗን ከፍታለሁ፣ ወንዱም መካን ቢሆን ከሰውነቱ ዘር አስገኝለታለሁ። ዳግመኛም መታሰቢያህን የሚያደርገውን እናት አባቱ ቢሞቱ ወደ ሲኦል ቢወርዱ ከእሳቱ ውስጥ አወጣቸዋለሁ። ነፍሳቸውንም እሰጥሃለሁ፣ የአንተ ገንዘብ እንዲሆኑ አስራትም ይሁኑ ዘንድ መነኩሴ የስጋው መርከብ ቢሰበር የስጋው ጉስቁልና ቢያገኝ እኔ የድንግልና ክንፍ አብቅልለታለሁ፣ ጽህናንም አጎናጽፈዋለሁ። በዚያ የነበሩ ሰዎች የአባታችንን የእጁና የእግሩ ጣቶች እንደ ፋና ሲያበሩ አዩ። በጻድቁ ከእጁ ከእግሩ የሚወጣውን የሚፈሰውን ወተት የመላእክት ምሳሌ የሆነውን ንጽህናውን ቅድስናውን ያመለክታል። ከአፉ የሚወጣው ነጭ ንብም ቂም በቀል የሌለው ጸሎቱ ነው። ንቡ ወደ ሰማይ የመውጣቱ ምሳሌ ሁልጊዜ ጸሎቱ ወደ እግዚአብሔር መቅረቡን ያመለክታል። እንደገና መውረዱና ወደ አፉ መመለሱ ይህች የጻድቁ የጸሎቱ ዋጋ ናት። ይህችም ከእግዚአብሔር ለሚገኘው በረከት፣ ለሀጣን የምትሆን ስርየት፣ ለሀገር ስለምትሰጠው ድህነትም መገኛ ናት። በጻድቁ ስም አገር ትድናለች እንጂ አጠፋም። ሐዋርያው ያዕቆብ እንደተናገረው የጻድቅ ጸሎቱ ግዳጅ ትፈጽማለችና ያን ጊዜ የአባታችን ነፍሱ
ከስጋው ተለየች። ጌታችንም ተቀብሎ ሳማት፣ ደስታውንም መላት። መድኃኒታችንም አባታችን እንዲህ አለው፣ ወዳጄ ደስ ይበልህ፣ ከፀሐይ ይልቅ የሚያበራ ከሰማይ ከምድር የሚሰፋ ገዝቼሃለሁና አለው። መታሰቢያንም የሚያደርጉ ሰዎች ርስት ይሁኑህ። ጌታችንም ገዳማውያን ቅዱሳንን እንዲህ አላቸው፣ የዚህን ብፁዓዊ አባት ገድሉን ስሙ፣ ተረዱ፣ አስተውሉ፣ በየሀገሩ ስበኩ። መታሰቢያውን ያደርጉለትም ዘንድ ለምስክርነት የቆሙና ያዩ ቅዱሳን ገዳማውያን በዚያች ሌሊት ድንቅ ነገር አዩ። ሰማያት ሲከፈቱ መላእክት ከሰራዊቶቻቸው ጋር የቅዱሱን ስጋ ወዳለበት እየተጨናነቁና እየተጋፉ ሲወርዱ አዩ። ስለ አባታችን ስለ አቡነ ሙሴ ክብር ከፀሐይ የሚበልጥ ብርሃን ከሰማይ ይውረድ የሚል ቃል በሰሙ ጊዜ ምድሪቱ በሚነድ እሳት ተሸፈነች። ዳግመኛም እንዲህ የሚል ቃል ሰማ፣ አባታችን አቡነ ሙሴን ትቀበሉት ዘንድ ሰባቱ ሊቃነ መላእክት ውረዱ፣ ለቅሶ ሐዘን ወደ ሌለባቸው ወደ ብርሃን ቤቶች ታስገቡት ዘንድ ያው በስተቀኝ በኩል ይሁን። እንግዲህ የሰሙት ቃል ወዴት አለ? በሞቱ ጊዜ ወደ አባታችን ወደ አቡነ ሙሴ የወረደ የእግዚአብሔር ቃል ነው እንጂ ምድር በድንጋጤ እስክትንቀጠቀጥ እና የፀሐይ የጨረቃ ብርሃን እስኪጨልም ድረስ ጻድቁ በሞተ ጊዜ እግዚአብሔር እንዲያደረገ እነዚያም ቅዱሳን የመላእክት አለቃ ቅዱስ ሚካኤልም በእጁ 12 አክሊል ይዞ በአባታችን ነፍስ በስተቀኝ ሆኖ አዩት። ሌሎች የመላእክት አለቆች የአባታችንን አስክሬን ባለበት በስተቀኝ ቆሙ። በንጽሕት ነፍሱ ፊት እልልታና ምስጋና እያደረጉ እንደ ውሃ ፏፏቴ መቋረጥ በሌለበት ልዩ ልዩ ዜማ አመሰገኑ። ስርዓቱ ሁሉ ከተፈጸመ በኋላ አስክሬኑን መላእክት ሊቀብሩት እግዚአብሔር ወዳዘዘለት ቦታ ወሰዱት። ይኸውም ራሱ ባነጸው ቤተ መቅደስ ነው። እግዚአብሔር ያዘዘ ሁሉ በተፈጸመ ጊዜ እነዚያ መላእክት በምስጋና በክብር በእልልታ ነፍሱ ወደ ብርሃን አዳራሽ አስገቡት። በመላእክት ማህበርም ውስጥ በሰማይ ፍጹም ደስታን ሆነ። ሰውን ለወደደ ለእግዚአብሔር እስከ ዘላለሙ ድረስ ምስጋና ይሁን በእውነት እያሉ አመሰገኑት። ልመናው ይደረግልን፣ ክብሩ ይደርብንና በረድኤቱ የሚገኝ ሀብት በይቅርታው የሚደረግ አማላጅነቱ የፈጣሪው ፍቅርና የሩጫው ቅድሚያት የትዕግስቱ ፍጻሜ ከኛ ጋር ይሁን ለዘላለሙ አሜን። የብፁዓዊ አቡነ ሙሴ ታምር። ጸሎቱ በረከቱ ከኛ ጋር ይሁንና ብፁዓዊ አቡነ ሙሴ ያደረገው ታምር ይህ ነው። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ከዕለታት በአንድ ቀን የተደረገ በአንስጣስጢዮስ ቴዎዶሲዮስ ንጉሥ ላይ የሚያስደንቅ ትሕትና የታየበት ንጉሥ ሲሆን ችግረኛን መስሎ ገንዘብን በማጣት ሳይሆን ገንዘብን በመላክ ከድሆች ጋር ድህነትን ገንዘብ ያደረገ ነው። በመንግስት ዙፋን ላይ የተቀመጠ ንጉሥ ሲሆን ስለ መንግስተ ሰማያት ችግረኛ ሆነ እንጂ። ከዕለታት በአንድ ቀን ለሰራዊቱ የሚበቃ ለንጉሥ እንደሚገባ ማዕድን አዘጋጀ። በየአይነቱ መጠጥንም ሰጣቸው። እርሱ ግን ድሆች የሚለብሱት ተራ ልብስ ለብሶ ከዙፋኑ መጋረጃ ማንም ያየው ሳይኖር በጎድን ደጅ ወጥቶ ነዳያን ወደ ተቀመጡበት ሄደ። ከነዳያን መካከል ገብቶ ከእነርሱ ጋር ተቀመጠ። በእርሱ ትእዛዝ በሚሰጡ በወታደሮቹ እጅ የምጽዋት እንጀራን ተቀበለ። በጽድቅ መንገዶች ሁሉ ነፍሱን ያስፈትናታል፣ ስጋውንም እንድትገዛ ያደርጋታልና። አንስጣስዮስ ቴዎዶስዮስ ንጉሱ ከነዳያን መካከል ሳለ ለነዳያን እንጀራውን የሚያድለው ደረሰ። የንጉሱ ወታደር ሳያውቁ ወደ ብፁዓዊ አቡነ ሙሴ ደርሶ ለእርሱም ሰጥቶት አለፈ። ከዚያ በኋላ ግን አካባቢዎች አንዱ አንስጣስዮስ ቴዎዶስዮስ ንጉስን ከድሆች መካከል አይቶት ንጉስ እንደሆነ አወቀው። መሰንቆውን ይዞ እየመታ ዘፈነ። ሌሎች ግን ደስ ብሏቸው ጠጅ አውርደው ፍሪዳ አርደው ጮማ አወራርደው ይገኛሉ። አንስጣስዮስ ቴዎዶስዮስ ግን እንደ ችግረኛ ከነዳያን ጋር ተገኘ እያለ ዘፈነ። አንስጣስዮስ ቴዎዶስዮስ ንጉስ ከአዝማሪው አንደበት ይህን በሰማ ጊዜ ፈጥኖ ተነሳና ወደ ዙፋኑ መጋረጃ ውስጥ ገባ። አዝማሪው ስራየው እያዘነ ጽድቅን ሁሉ በስውር ይፈጽም ዘንድ ይወዳልና ጌታችን በወገን እንደጾማችሁ ሰው ሳያውቅባችሁ የሰማያዊ አባታችሁ በግልጽ ይሰጣችኋልና እንዳለ የተቀበለውንም እንጀራ ከነዳያን ለአንዱ ሰጠው፣ ምድራዊ ህብስት አይቀምስምና። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አምላከ አቡነ ሙሴ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ ፍቅር አንድነት ይስጠን። ቅዱስ ቤተ ክርስቲያኖች ኦርቶዶክስ ተዋህዶ መላው ህዝበ ክርስቲያን በጭንቅ በመከራ ውስጥ ያሉትን በሀዘን በረሃብ በጦርነት ውስጥ ያሉትን ሁሉንም ያስብልን። የቸርነት ስራውን ይስራልን። በሲኦል ያሉትን እሷቸውን ይማርልን። የታመሙትን ፈጽሞ ይፈውስልን። በጸበል በየሆስፒታል ያሉትን ይማርልን። አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት። መንግሥተ ሥላሴ ዘላለም ናት። ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር፣ ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ያሳየን። ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር፣ ትንሣኤሽን ያሳየን። የአባቶች ዘመን ተመልሶ እንድና አለን ኢትዮጵያዊ የፍቅር ራእይ፣ ትንሣኤሽን ያሳየን። ትቢያሽን አራግፈሽ ሐዘንሽን ሽረ ዳግም ትነሻለሽ ሀገሬ እንደ ድሮሽ፣ ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር፣ ትንሣኤሽን ያሳየን። ያልታዘዘች ሀገር ለእግዚአብሔር ስርአ አያጣትምና ዘወትር ፍርሃት፣ ትንሣኤሽን ያሳየን። ከቁጣዋ አምልጣ ሰላም እንድታገኝ ሰውና ሰው ታርቆ ህሊናዊ ገና፣ ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር፣ ትንሣኤሽን ያሳየን። ታላቅ ነው ቁስልን ይሽረዋ፣ ጸብ ግን እስከ ዛሬ
እነማንን ጠቅሟል ትንሣኤሽን ያሳየን ቂምና በቀል ለትውልድ ያቆዩ በማይበርድ እሳት ውስጥ ሕዝቡን ያጋያሉ ትንሣኤሽን ያሳየን ትንሣኤሽን ያሳየን ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን